ሰላም እንዴት ናችሁ? የተከበራችሁ የካፌቲው አድማጭ ተመልካች ቤተሰቦቼ ሰላምታዬ በያላችሁበት ሁሉ ከእናንተ ጋር ይሁን። እንዴት ናችሁ? አላሁ እግዚአብሔር ይመስገን። እሺ፣ ዛሬ ይዤላችሁ የመጣሁት መረጃ አረብ ሀገር ለምትኖሩ ኢትዮጵያውያን በሙሉ ደስ የሚያሰኝ ዜና ነው። ዜናው ምንድነው? የውጭ ሀገራት የስምሪት ህግ ተሻሽሏል። የስራ ስምሪቱ ህግ የተሻሻለው እንግዲህ ከዚህ በፊት እንደምታውቁት አንድ አረብ ሀገር ስሰራ የነበረች እህታችን ወይም ወንድማችን ወደ ኢትዮጵያ መጥቶ ወደ ሌላ ሀገር ለመሄድ አንደኛ የ8ኛ ክፍል ሰርተፍኬት ወይም የትምህርት ማስረጃ ያስፈልጋል ወይም ከዛ በላይ የ8ኛ ክፍል ወይም ከዛ በላይ የትምህርት ማስረጃ ያስፈልጋል። እሱም ብቻ አይደለም፣ ፈተና ለመፈተን እና ሲዩሲ ፈተና ተፈትኖ ማረጋገጫ ለማግኘት መጀመሪያውኑ የሙያ ትምህርት መማር ግዴታ እንደነበረ የሚታወስ ነው። ስለዚህ በዚህ ምክንያት ኢትዮጵያውያን ወደ ተለያዩ የአረብ ሀገራት ወይም ሌሎችም የአፍሪካ ሀገራት የስራ ስምሪት ለማድረግ ለስራ ከሀገር ሲወጡ የሚጠየቁት ነገር አለ። አንደኛ የ8ኛ ክፍል ሰርተፍኬት ነው። ሁለተኛ የሙያ ማረጋገጫ ሲዩሲ መያዝ ይጠበቅባቸዋል። በዚህ የተነሳ ታዲያ ብዙዎቹ ትምህርት የጨረሱ አይደሉም፣ እስከ 8ኛ ያልደረሱም አሉና በዚህ የተነሳ ታዲያ ምን ያደርጋሉ? አንዳንዶቹ ይህንን ማቅረብ እንደማይችሉ ሲያውቁ በህግ ወጥ መንገድ መሄድ ይጀምራሉ። አንዳንዶቹ ደግሞ ሐሰተኛ የትምህርት ማስረጃ ወይም ፎርጅድ የትምህርት ማስረጃ ያሰሩ ይዘው ይቀርቡና ለተጨማሪ እንግልትና ለህግ ተጠያቂ የመሆን እድል ይዘው እየመጡ ይገኛሉ። በዚህ የተነሳ ታዲያ የሚፈለገውን ውጤት ማምጣት ባለመቻሉ የተነሳ 2011 ምናምን አካባቢ ላይ መሰለኝ እሱ የወጣው እንግዲህ የውጭ ሀገራት የስራ ስምሪት ህግ መሻሻል እንዳለበት ተነጋግረው ባሳለፍነው ሳምንት የ8ኛ ክፍል መልቀቂያ ወይም ደግሞ የ8ኛ ክፍል ሰርተፍኬት ወይም የግድ 8ኛ ክፍል የተማሩ የሚለው ህግ ተሻሽሏል። ይሄ ብቻ አይደለም፣ በጣም ብዙ የተሻሻሉ ህጎች አሉ። በጣም ብዙዎቻችሁን የሚያስደስት ነው። አንደኛው የተሻሻለው ነገር ምንድነው? ከዚህ በኋላ ትምህርት ማስረጃ አትጠየቁ። ወደ ፈለጋችሁት ሀገር ስትሄዱ የትምህርት ማስረጃ አትጠየቁ። ከዚህ በፊት ቢያንስ የ8ኛ ክፍል ያጠናቀቀ መሆን ይገባው ነበር አይደለ? እንደምናውቀው አሁን ግን ይሄ ህግ ተቀይሯል፣ ተሽሯል። ከዚህ በኋላ ወደ ሌላ ሀገር መሄድ የሚፈልግ ለስራ ብሎ የሚሄድ ሰው የ8ኛ ክፍል ማጠናቀቂያ ወረቀት ወይም ሰርተፊኬት መያዝ አይጠበቅበትም፣ የትምህርት ማስረጃም አይጠየቅም። ልክ እንደ ድሮ ይሆናል ማለት ነው። ሁለተኛው ነገር ደግሞ በሚቀጠሩበት የስራ መስክ ስልጠና ወስደው ማረጋገጫ ማስረጃ ያላቸው ሰዎች የትምህርት ደረጃ አይጠየቁም። ይሄ ማለት ምንድን ነው? አሁን ለምሳሌ ለቤት ሰራተኝነት ወደ ተለያዩ አረብ ሀገር መሄድ የምትችሉ የምትፈልጉ ሰዎች መሄድ የምትችሉት ስልጠናው ይሰጣቸዋል። ስልጠናው ከተሰጣቸው በኋላ የብቃት ማረጋገጫ ትፈተናላችሁ። ልክ ፈተናውን ስታልፉ ማረጋገጫ ወረቀታችሁን ይዛችሁ ትሄዳላችሁ። ከዛ ለአሰሪዎቻችሁ ወረቀታችሁን ታሳያላችሁ። ከዛ ተከብራችሁ ዋጋችሁም ራሱ የሚከፈላችሁ ክፍያ ራሱ በጣም ጥሩ ሆኖ እንድትቀጠሩ ይረዳችኋል። እዚህ ጋር ምንድን ነው? በፊት ላይ ምንድን ነበር መሰላችሁ? አንደኛ የ8ኛ ክፍል ሰርቲፊኬት ይዛችሁ ትመጡና ከዛ ቁጭ ብላችሁ ትማራላችሁ የሙያ ትምህርት። ከዚህ በፊት የተማራችሁም ሁኑ ያልተማራችሁም አይመለከታቸውም እነሱ። እንደገና የተማራችሁ ከሆናችሁም ትማራላችሁ፣ ያልተማራችሁም ከሆነ እንደዚሁ የሙያ ትምህርት ትማሩና ያንን የተማራችሁትን የሙያ ትምህርት ትፈተናላችሁ። ተፈትናችሁ ካለፋችሁ ብቻ ወረቀት ይሰጧችሁ ነበር። አሁን ላይ ሙያው አለኝ ብላችሁ ካሰባችሁ እና መማር አያስፈልገኝም ካላችሁ እንዲሁ ሄዳችሁ ብቻ መፈተን ነው። ተፈትናችሁ ካለፋችሁ ወረቀታችሁ ይሰጧችኋል። እሱ ወረቀት ይዛችሁ ወደ ምትሄዱበት ሀገር መሄድ ትችላላችሁ ማለት ነው። ስለዚህ ከዚህ ጋር ተያይዞ ሲነሳ የነበረው ችግር ተቀርፏል ማለት ነው። ሌላው ደግሞ የተስተካከለው ነገር ምንድን ነው? ያከፋፈሉ ነገር ነው። ከዚህ በፊት
ተጓዦቹ ራሳቸው ተቀጣሪዎቹ ማለት ነው ወደ አረብ ሀገርም ይሁን ወደ ተለያየ ሀገራት የሚሄዱ ሰዎች በግላቸው ነበር የሚከፍሉት ለምሳሌ ኤጀንሲ ቢወስዳቸው ኤጀንሲው ያስከፍላቸው ነበር ያየር ትኬት የምናምን ከዛ በኋላ ደግሞ ያገልግሎት ክፍያ ምናምን ምናምን አይደለ አሁን ግን ይሄ ተሻሽሏል ምንድነው የተሻሻለው በስራ ወይም ለስራ በኤጀንሲ የሚሄዱ ሰዎች ክፍያቸውን ወይም ያገልግሎት ክፍያ ማለት ነው ለኤጀንሲው የሚከፈለው ያገልግሎት ክፍያ በአንድ ጊዜ ለመክፈል ብዙ ንብረት ያሸጠ ነው አሁን ለምሳሌ ክፍለ ሀገር የምትሄደታችን ያባቷን ላም በሬ አሽጣ ነው የምትሄደው እንደዚህ አይሆንም ተከልክሏል ይሄ አሁን ምንድነው የሚደረገው ለስራ በኤጀንሲ የሚሄዱ ሰዎች ክፍያቸው የወሩ ነው የሚሆነው አሁን አንዲት ሴት ከገባች በኋላ የወር ክፍያዋን ሙሉ በሙሉ በአንድ ጊዜ ለኤጀንሲ እንድትሰጥ ይደረግ ነበር አይደለ አሁን ግን እንደዛ አይደረግም እንዴት ነው መሰላችሁ የሚደረገው ለኤጀንሲ የምትከፍለው የደሞዟን አንድ አራተኛ ማለት ደሞዝሽ ሲካፈል ለአራት ይደረግና የሚመጣው ውጤት ምን ይደረጋል ማለት ነው በአራት ዙር ክፍያ እንዲከፈላቸው ይደረጋል እንበልና በኢትዮጵያ 10000 የሚከፈላት እህታችን ምን ታደርጋለች ማለት ነው 2500 ትከፍላለች በመጀመሪያው ወር ላይ ለወሰዳት ኤጀንሲ ማለት ነው በሁለተኛው ወር ደግሞ 2500 ትከፍላለች በሶስተኛው ወር 2500 በአራተኛው ወር 2500 ከዛ ውላቸው ምንድን ነበር የአንድ ወር ደሞዟን ትሰጠናለች የሚል ከሆነ የአንድ ወር ደሞዟ 10000 ብር ከሆነ 2500 ብር በመጀመሪያው ወር በሚቀጥለው ወር 2500 በሶስተኛው ወር 2500 በአራተኛው ወር 2500 አድርጋ ደሞዟን ትሰጣለች ማለት ነው ያ ማለት ምንድነው በአንድ ጊዜ ደሞዟን ከሚወስዱባት እሷም እየሰራች እድዋንም እየከፈለች እንድትሄድ የሚያስችል ህግም ተካቶበታል ማለት ነው ሌላው ደግሞ ከልምድ ጋር በተያያዘ ብዙዎች ይጠይቃሉ አሁን ለምሳሌ እኔ አረብ ሀገር 5 አመት ቆይቻለሁ 7 አመት ቆይቻለሁ አሁን ሀገር ቤት ከገባ በኋላ እንደገና የግድ ያስቀምጡኛል ተፈተኝ ይሉኛል ምናምን ይያሉ የሚጠይቁ ሰዎች አሉ። እዚህ ጋርም ትንሽ ማሻሻያ ተደርጓል። ምንድነው ልምዱ ያላቸው ስልጣና ሳይወስዱ ምዘና ብቻ ተመዝነው ወይም ተፈተነው ካለፉ ወደሚፈልጉበት ሀገር መሄድ ይችላሉ። ግልጽ ነው አይደል ወደሚፈልጉበት ሀገር መሄድ ይችላሉ። እዚህ ጋር ሁላችሁ ማወቅ ያለባችሁ ምንድነው ማንንም ሰው ሳይፈተን እና ተፈትኖ አልፎ አልፋህል የሚል ማረጋገጫ ወረቀት ሳይሰጠው በህጋዊ መንገድ መሄድ አይችልም። ይሄ አልተቀየረም። ምክንያቱም ተዚላቸዋል የዛሬ አመት ብዙ በአረብ ሀገር የምትኖሩ እህቶቻችን አብዝታቸው የምጠይቁት አንድ ጥያቄ ነበረ። ፊሊፒናውያን ይህን ያህል ገንዘብ ይከፈላቸዋል ነገር ግን ሙያ ከኛ ያነሱ ናቸው ንጽህና የላቸው ምናምን ምናምን እኛ ግን እንበልጣቸዋለን ግን የሚከፈለን በጣም ትንሽ ነው ምናምን ትሉ ነበር አይደለ? ምክንያቱ ምን እንደሆነ ታውቃላችሁ? ፊሊፒናውያን አንደኛ የሚከፈላቸው ገንዘብ መንግስት ያውቃል። መንግስት ምን ያህል ለሰራተኞቹ እንደሚከፍላቸው በደንብ ያውቃል። ምክንያቱም ልክ ሲልካቸው ልክ እንደኛ ሀገር እንዳሆኑ አስተምሮ ፈትኖ ወረቀት ሰጥቶ ብቁ ናቸው ብሎ ማረጋገጫ ወረቀት ሰጥቷቸው ነው የሚሰዳቸው። ስለዚህ ቀጣሪዎቹ ተፈትነው የመጡ ተምረው የመጡ ተረጋግጠው የመጡና በመንግስት ዘንድ ጥበቃና ክትትል የሚደረግባቸው ሰዎች እንደሆኑ ስለሚያውቁ ጥሩ ነገር ይከፍሏቸዋል። እኛ ጋርስ በዚህ በተቃራኒው ነው። እኛ ጋር ይቅርታ አርጉልኝና ፊደል ያልቆጠሩ እንኳን የሚሄዱ ሰዎች አሉ። ስማቸው መጻፍ የማይችሉ ማንበብ የማይችሉ ከአምስተኛ ክፍል ከስድስተኛ ክፍል አቋርጦ ይሄዱ አሉ። እነዚህን ሰዎች በህጋዊ መንገድ ይቀጠሩ ቢባል ስለሚነቋቸው ትምህርት አልተማሩም ቋንቋ አያውቁም ምንም ምንም ነገር ስለዚህ በጣም ስለሚያስቸግሩ ይሄኛው አንድ ምክንያት ነው። ሁለተኛው ደግሞ በጣም ይባሱንም የሚያስቸግረው ደግሞ በህገወጥ ይሄዱም ናቸው። በህገወጥ መንገድ በህገወጥ ማለት ወይ በፍሪ ቪዛ ወይ በቱሪስት ቪዛ ወይ ደግሞ በባህር ምናምን አቋርጠው የገቡ ናቸው። እነዚህ ሰዎች መንግስት አያውቃቸውም። የሚገርማችሁ ነገር
አንድ መንግስት አይደለም ሁለት መንግስት ያያቃቸው ማንደኛ የኢትዮጵያ መንግስት ከኢትዮጵያ መውጣታቸው ነው ያያቀ እንኳን ያሉበት ሀገር ደሞዛቸው ተከፈላቸዋል ተከፈላቸው ያለ ሊቆጣጥር ቀርቶ ከኢትዮጵያ ስለመውጣታቸው እንኳን መረጃ የለው አንዱ ትልቁ ነገር ይሄ ነው ሁለተኛው ነገር ደግሞ ያላችሁበት ሀገር መንግስት ራሱ እንደዚህ አይነት ሰው ሀገር ውስጥ መግባቱን ራሱ አያውቅ አያውቅም በፍጹም እንዴት ያውቃል ምክንያቱም ይሄንን የሚያውቁት የህጎት የሰዎች አዘዋዋሪዎች ናቸው በሚስጥር በምናምን በምናምን በኮንቲነር በምናምን በበረሃ ከዛም በባህር አድርገው በድብቅ በምናምን ሰው ሀገር ያስገቧቸዋል ከዛ በኋላ በድለላ በምናምን ሰው ቤት ያስገቧቸዋል እነዛ የቀጠሯችሁ ሰዎች ራሱ እንዴት እንደመጣችሁ ከደላሎች ጋር ስለሚነጋገሩ እናንተን እንደ ቀኝ ግዛት ነው የሚይዟችሁ እንደ ባሪያ ነው የሚይዟችሁ አንዳንዶቹ በቃ ቀኑን ሙሉ ቤት ተቆልፎባቸው የሚውሉ አሉ አንዳንዶቹ በቀን አንድ ጊዜ የሚመገቡ አሉ አንዳንዶቹ 24 ሰዓት የሚሰሩ አሉ አንዳንዶቹ ደግሞ 8 9 20 ቤተሰብን የሚያስተዳድሩ ሰዎች አሉ አንዳንዶቹ ደግሞ ይሄኛውን ቤት ሲጨርስ ሁለተኛ ቤት ሶስተኛ ቤት ጎረቤት ድረስ እየሄደች የምታገለግል እህታችን አለች ይሄ ሁሉ ከየት ይመጣል ካላችሁ አሰሪዎቻችሁ እናንተ የመጣችሁበት መንገድ ጠንቅቀው ያውቃሉ ስለዚህ ወዴትም አቤት ብትሉ እናንተን የሚያውቃችሁ የለም ኢቨን ኤምባሲ እንኳን እኛ ኤምባሲ ብትሄዱ ኢትዮጵያ ኤምባሲ ብትሄዱ ማናችሁ ነው የሚላችሁ አበበች ነኝ ስትሉ አበበች ሰለሞንሽ ወይ የሀገር ቤት መታወቂያ ወይ ፓስፖርት ወይ እንትን አምጪ ይልሻል አንቺ ደግሞ ይሄን ሁሉ አታቂም ባዶ እጅሽ ነው ብድግ ብለሽ እሷ ሀገር የገባሽው ለምን የኢትዮጵያ መንግስት ማያቀሽማ እንዴት ብለሽ እንደወጣሽ የሚያውቀው ነገር የለም እና በዚህ የተነሳ ብዙዎች መንግስትን ሲተቹ ሲሳደቡ ይሰማል እሱን አያገባኝም ግን ከኛ ደግሞ የሚጠበቀው ነገር ማድረግ ደግሞ ግዴታ ነው ሁለት ወዶ አይሆንም በነገራችን ላይ ዓለም አንድ አማራጭ ብቻ ነው መሰጣቸው ነጭ ለሚፈልግ ሰው ጥቁር አይደገመው ጥቁር ለሚፈልግ ሰው ቀይ አይሰጠው በቃ አንድ ነው የሰው ልጅ ምርጫ ለምሳሌ ግራ ለሚፈልግ ሰው ቀኝ እንዴት ይሰጣዋል ቀኝ ለሚፈልግ ሰው መቼም ግራ ሊሰጠው አይችልም ምክንያቱም አንድ ነው ጨለማ ለሚፈልግ ሰው ብርሃን አይሰጠውም ብርሃን ለሚፈልግ ሰው ደግሞ ጨለማ ይሰጣል ስለዚህ ሁለት ነገር መውደድ አይቻልም ሁለት ነገር ለመውደድ በጣም ብዙ ጥረት ይፈልጋል እዛ ጥረት ውስጥ ካልተገኛችሁ ግን የማይሆን ነገር ነው ለምሳሌ ከመሬት ተነስተታችሁ የዲግሪ ባለቤት መሆን ትችላላችሁ ቢያንስ በትንሹ 15 አመት መማር ይጠይቃችኋል በትንሹ ከመሬት ተነስተታችሁ የማስተርስ ዲግሪ መማር ትችላላችሁ አትችሉም ከመሬት ተነስተታችሁ አምስተኛ ክፍል መግባት ትችላላችሁ አትችሉም አንድ ሁለት ሶስት ይያላችሁ መጀመሪያ ደረጃው መሄድ አለባችሁ ስለዚህ ዋጋ ማይከፈልበት ምንም ነገር የለም እኛ ጋርስ ምንድነው ካላችሁ ግን እኛ ጋር በአቋራጭ ልብላ ነው የትም ቦታ ላይ የሚገርማችሁ እዚሁ ወደ አረብ ሀገር የሚሄዱ መህቶቻችን ጋርም እንደዚህ አይነት ነገር አለች በአቋራጭ ልብላ እከሊት ጠፍታ ሲከፈላት ይሄን ያልታገኛል ስለዚህ እኔ ጣፍቼ ልስራ ከሞቀ ቤቱ ወጣ ወደማታቀው ጥገኝነት ውስጥ ትገባለች ከዛ ጋር ከፖሊስ ጋር አዩኛ ላዩን ጨዋታ ውስጥ ትገባለች በቃ ይሄን እኮ የሚሆነው ስለዚህ እንደዚህ አይነት ህይወት ውስጥ አንድም መንገባው ራሳችን ፈቅደን ነው አስገድዶ አንገታችንን ይዞ ነይ ጠፍተሽ ስሪ ያለኝ ሰው የለም አይደል በቀና ውጣ ከዛ ቤት ብሎ አንገቴን ጎትቶ ያስገባኝ ሰው የለም እኔ ራሴ ፈልጌ መርጬ ሄድኩት ነው በኋላ መከራው ሲመጣ መንግስት እንደዚህ አላረገም መንግስት እንደዚህ ፈልጦ እንደዚህ ወርዶ ምናምን መንግስትን ጠይቁ ግን እናንተንስ ጠይቃችኋል ራሳችሁ መጀመሪያ የችግሩ መጀመሪያ እኮ ጠንሳሽ ራሳችሁ ናችሁ ስለዚህ እሱን ይስተካከል ባጭሩ ወደዚህ ነገር የገባውት ምንድነው ይሄ ህግ ግን አሁን ላይ መጠነኛ ለውጦችን ያመጣል ምን አንደኛ በህግ ወጥ መንገድ የሚሄዱ ሰዎች አሁን ላይ ከኤጀንሲዎች ጋር ተነጋግረው ቢያንስ ትንሽዬ ቋንቋ ከቻሉ እናም ትንሽዬ ሙያ ካወቁ ቋንቋንና ሙያውን መሰረት ተደርጎ ፈተና ይወጣል ያንን ፈተና ያለፈ ሰው ትንሽዬ ሳንቲም ብቻ ሲዞ ተነስተው መሄድ ይችላል ከዛ እየሰራ ዳውን መክፈል ይችላል ይሄ ከበፊቱ ያሻሻለው እና ጥሩ ነገር ይዞ የመጣው ነገር ነው ሁለተኛ ደግሞ ስልጠና ሲወስዱና መንግስት ስልጠና ወስዷል ለስራው ብቁ ናቸው ብሎ ወረቀት ሲሰጣችሁ ያ ወረቀታችሁ በፊት ከለመዳችሁት የተሻለ ክፍያ የሚያስከፍላችሁ መሆኑን በደንብ ጠንቅቃችሁ እወቁ ለምሳሌ አንድ በግ
ገበያ ላይ ገዢ መጥቶ ሲሸጥ ምንድን ነው? መቼም በጉ እኔ ወገቤ እንደዚህ ሞላ ያለ ነው ምናምን ያለ ራሱን አይሸጥም። የሚሸጠው የበጉ ባለቤት ነው አይደለ? ይሄ በጉ ላቱ ወገቡ ሞላ ያለ ነው ምናምን ብሎ አሳምኖ ለገዢው ይሸጣል። እናንተ ደግሞ ራሳችሁን ለስራ ነው የምትሸጡት። ስለዚህ አፍ አላችሁ፣ ማሳመን መናገር ሙሉ መብት አላችሁ በህጋዊ እስከሄዳችሁ ድረስ። ስለዚህ በወረደ ሂሳብ ሊቀጥሯችሁ ሲሉ ኖ እንዴት እንደዚህ ሆናል በሏቸው። እኔ እኮ ተምሬ የመጣው ሰው ነኝ፣ ብዙ ሙያ ያለኝ ነኝ፣ እንደዛም ደግሞ ቋንቋ እችላለሁ፣ እንደዚህ አይነት ምግቦችን እንደዚህ አይነት የፈረንጆችን ምናምን ንጽህና ሁሉንም ነገር እችላለሁ፣ እና እንደማንም ሰው እኔ በዚህ ዋጋ ልቀጠር አልችልም ምናምን ብላችሁ ኮስተር ብላችሁ ዋጋችሁን አዋዱ። እንደፈለጋችሁ እነሱም እንደፈለጉት ወስደው ሲያጉሯችሁ ለመታጎር የምትገቡ ከሆነ መጀመሪያውኑ ችግሩ እናንተ ጋር ነው። ይሄን ለማስተካከል መፈተንና ወረቀቱ መያዝ በጣም ይጠቅማቸዋል። ሁለተኛው ልምድ ያላቸው ሰዎችን አይማሩም። ቁጭ ብለው ና በግድ ቁጭ ብለህ ተማር የሚባለው ነገር የለም። ምክንያቱም ልምዱ አለው፣ ቋንቋን ያውቃል፣ እንደውም ሊያስተምረን ይችላል ከፈለገ። ቋንቋውን ታውቋለች፣ ምኑንም አሰራሩን በሙሉ ታውቋለች። ስለዚህ ምንም የሚጨንቃት ነገር የለም። ስለዚህ ከእሷ የሚጠበቀው አንድ ነገር ነው። ምን? ሂዶ መፈተን። ተፈትና ታልፋለች። የሚያውቅ ሰው ያልፋል፣ ምንም ሊወድቅ አይችልም። ከዛ የምትፈልጉትን ነገር ታደርጋላችሁ ማለት ነው። ዋናው ወረቀቱን ከያዛችሁ በጣም አሪፍ አማራጭ ነው። ይህንን መርሳት የለባችሁም እና እንኳን ደስ አላችሁ ወደ ኢትዮጵያ መጥታችሁ ከዛ በኋላ ሀገር መቀየር ለምትፈልጉም ይሄ ለእናንተ አሪፍ አማራጭ ነው። ተጠቀሙበት ማለት እፈልጋለሁ። በዚህ አጋጣሚ በሚቀጥለው ቪዲዮ የማቀርብላችሁ አንድ ምንድን ነው፣ ኢትዮጵያ አሁን ምርጫ ላይ ናት። ሰዎች መንግስት ለመምረጥ የምርጫ ካርድ እያወጡ ነው። ከዛ በኋላ ምን ይፈጠራል የሚለው ነገር የብዙዎች ጥያቄ ሆኗል እና ምን እያሉ እየጠየቁኝ ነው። እንደው ከፍ በአሁኑ ጊዜ እንደው መሬት ልገዛ ነበር፣ ቤት ልገዛ ነበር፣ መኪና ልገዛ ነበር፣ እንዴት ነው የመንግስት ነገር ያስተማምናል ወይ ምናምን እያላችሁ የጠየቃችሁኝ ሰዎች አላችሁ። በዚህ ጉዳይ ላይ እስኪ በሚቀጥለው ቪዲዮ ደግሞ ትንሽ እናወራለን። ለዛሬው ግን ብዙም አላብዛባችሁ፣ እንደውም ብዙ ቆይቻለሁ። እዚህ ላይ ልሰናበታችሁና በሚቀጥለው አሁን በነገርኳችሁ ርዕስ ላይ ትንሽ የምናወራ ይሆናል። ስላደመጣችሁኝ ከልብ ነው ማመሰግነው። እግዚአብሔር ያክብርልኝ። እንግዲህ ለሙስሊም እህት ወንድሞቻችን ጾሙ የበረከት እንዲሆንላችሁ እመኛለሁ። በርቱ፣ ለሀገራችሁ ለኢትዮጵያም ጸልዩ፣ ለእህት ወንድሞቻችሁም እንደዛው ለማለት ነው። ቸር ይቆየን። ቻው።